ሰላም ጤና ይስጥልኝ ወደ ፕሮግራም ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ዛሬ በአዲስ ቪዲዮ መጥቻለሁኝ። እዚህ ጋር እንደምታዩት በጣም የሚያምር በጣም የሚጣፍጥ ቆንጆ የአትክልት ፓስታ ይዤላችሁ ነው የመጣሁት። እሱን አሰራር አሳያችኋለሁኝ። እንደምትወዱት አምናለሁኝ። አብራችሁኝ ሆኑ፣ አብራችሁኝ ተከታተሉት። አሁን ወደ አሰራሩ እንግባ። እዚህ ጋር እንደምታዩት ኦልሬዲ ከታትፌን ያስተካክያለሁ ሁሉን ነገር ለሰዓት ብዬ ነው ሁሉንም ከታትፌ እንትን ያልኩትኝ የጀመርኩት ቪዲዮውን። እዚህ ጋር እንደምታዩት የተፈቀፈቀ እንትን አለኝ ካሮት አለኝ 2 ካሮት ነው የተጠቀምኩትኝ። ከዛ በኋላ ደግሞ መሽሩም አለኝ እንደዚህ አድርጌ ቆርጬዋለሁኝ። ከዛ በኋላ ደግሞ የፈረንጅ ቃሪያ አለኝ 3 አይነት የፈረንጅ ቃሪያ ነው የተጠቀምኩትኝ። አስፓራገስ አለኝ፣ ዝኩኒ አለኝ፣ ቲማቲም፣ ሽንኩርት፣ ነጭ ሽንኩርት እንዲሁም ደግሞ ሎሚ አለኝ ማለት ነው። እነኝን በማድረግ የምሰራውን አሰራር አሳያችኋለሁኝ። በመጀመሪያ እዚህ ጋር የምንሰራበትን ወይም ደግሞ የምንጠቀምበትን ድስት ሊሆን ይችላል፣ ወይም ደግሞ እንደኔ ሰፋ ያለ መጥበሻም ካላችሁ እንደዛም ጎርጎድ ያለ መጥበሻ በሱ ላይ ማድረግ እንችላለን። እሱን አድርገን መጀመሪያ ዘይት እናደርጋለን። ከዛ በኋላ ሽንኩርቱንና ነጭ ሽንኩርቱን ነው ትንሽ ማበስለው። ከዛ በኋላ ነጭ ሽንኩርቱንና ሽንኩርቱን ትንሽ እሳት ገባ እንዲልበት እተውና ከዛ በኋላ እሱን ትንሽ አቁላልቼ ተመልሰን እንገናኛለን። እንደምታዩት አሁን ሽንኩርቱ ቆንጆ ሆኖ እንደዚህ እሳት ገባ ብሎበታል። አሁን ማረገው ምንድነው አስፓራገስ በትንሽ የቆረጥኩትን አስፓራገስ አረግበታለሁኝ። መጀመሪያ ይሄንን ላደርግ የፈለኩት ለምንድነው ትንሽ ጠንከር ስለሚል ይሄኛው አትክልት ይሄኛውን ካቁላላሁኝ በኋላ ሌሎቹን እጨምርበታለሁኝ ብዬ ነው። ዝኩኒውም ቶሎ ለመብሰል ብዙ አይፈጅበትም፣ የፈረንጅ ቃሪያውም እንደዛው። ስለዚህ ይሄንን ደግሞ አቁላላና ትንሽ ካበሰልኩኝ በኋላ ወደሚቀጥለው እንትን አትክልት እንገባለን ማለት ነው። በጣም ነው ማመሰግናችሁ ሁሌ ከኔ ጋር ያላችሁ የኔ ቤተሰቦች፣ ቪዲዮ ላይክ፣ ሼር፣ ኮሜንት በማድረግ ያላችሁ አድናቆት ያላችሁን ማበረታታት ለምትገልጹልኝ ቤተሰቦቼ በጣም ነው ማመሰግናችሁ። ድጋፋችሁ አይለኝ እላለሁኝ። አዲስ ከሆናችሁ ደግሞ ለዚህ ለቻናሌ ዛሬ መጀመሪያችሁ ከሆነ ሰብስክራይብ ማድረግን አትርሱ፣ የደወል ምልክቷን መጫን አትርሱ። ቤተሰብ ይሆኑላችኋለሁኝ። አሁን እንግዲህ አስፓራገሱ ጥሩ ሆኖ ስለበሰለ ዝኩኒ ነው የምናደርገው። ዝኩኒውን እንደምታዩት በአራት ማዕዘን አድርጌ ነው የቆረጥኩት። እናንተ እንደተመቻችሁ አድርጋችሁ መቁረጥ ትችላላችሁ። እሱን አስገባበትና ደግሞ እሱን አቁላላኋለሁኝ ትንሽ ማለት ነው። እናንተ አሁን እኔ ከተጠቀምኳቸው አትክልቶች ውስጥ መካከል የፈለጋችሁትን ማውጣትም መቀነስም መጨመርም ትችላላችሁ። ብሮኮሊን ቢኖረኝ አሁን ብሮኮሊን የለኝም እንጂ እሱንም መጨመር እንችል ነበረ። ያው አትክልቶች ፓክድ ዊዝ ቫይታሚን ናቸው፣ ስለዚህ ለኛ ጠቃሚዎች ናቸው። ግሪን ቬጂቴብልስ አር ጉድ እና እናንተ የፈለጋችሁትን ማድረግ ትችላላችሁ። ከዚህ ውስጥም ደግሞ የማይመቻችሁ ካለ ማውጣት ትችላላችሁ። እንደኔ አድርጋችሁ መስራት አይጠበቅባችሁም። ግን ደግሞ እኔ ያለኝን እኔ የምሰራበትን ደግሞ የኔን ስታይል ላካፍላችሁ ብዬ ነው። እንደዚህም ደግሞ ብትሞክሩትና ብትሰሩት በጣም ደስ ይለኛል። ስለዚህ ይህንን ትንሽ ካበሰልኩኝ በኋላ ደግሞ ተመልሰን እንገናኛለን። እንደዚህ ቆንጆ ሆነ ደግሞ በስሏል። አሁን የፈረንጅ ቃሪያውን የ3 አይነት የሆነውን የፈረንጅ ቃሪያ ደግሞ ጨምርበትና እሱን ደግሞ አብሬ አቁላላኋለሁ ማለት ነው። ይሄ ፓስታ በጣም ቀላል ነው። እንደምታዩት ደግሞ ከብዙ አይነት አትክልቶች የተሰራ ነው። በጣም ነው የሚጣፍጠው። እናንተ ሞክሩ ትላችኋለሁኝ። አሁን በጾም ጊዜ ቆንጆ ነው። ልጆች ደግሞ ፓስታ ስለሚወዱ ከእንደገና አትክልት ደግሞ ብዙም አይበሉልን ከሆነ በዚህ አይነት ብንሰጣቸው ይበላሉ። በጣም ነው የሚወዱ ትላችኋለሁኝ። ከዛ በኋላ እንደምታዩት ከለሩም ደግሞ በጣም ነው የሚያምረው። ስለዚህ መጀመሪያ ስንበላ ያው በአይናችን ነው። እኔ በአይኔ ነው መጀመሪያ በአይኔ ሳዩ ያማረኝ ምግብ ነው ከዛ በኋላ የሚበላልኝና ለአይንም ሲያዩት በጣም ነው የሚያምረው። ስለዚህ ሞክሩ ትላችኋለሁኝ። አሁን ደግሞ መሽሩሙን አደርግበታለሁኝ ከላይ። እስካሁን ድረስ ገና ቅመም ምናምን አልጨመርኩኝም። ከዛ ደግሞ እሱንም መሽሩም ብዙ ጊዜ አይፈጅም ለመቁላላት ወይም ደግሞ ለመብሰል። ስለዚህ ይህንንም ቆንጆ አርጌ ደባልቄ አቁላላውና ከዛ በኋላ ትንሽ ካበሰልኩት በኋላ ተመልሰን እንገናኛለን። አብራችሁኝ ስላላችሁ አመሰግናችኋለሁ። እሺ ተመልካቾቼ አሁን ደግሞ የፈቀፈቁትን ካሮት አድርጌበታለሁኝ። እዚህ ጋር ልነግራችሁ የምፈልገው ነገር ምንድነው፣ ካሮቱን እኔ ሌሎቹን አትክልቶቹን እንደከተፍኩበት አድርጋችሁ በአራት ማዕዘን ወይ ደግሞ በትንንጡ ወይም ደግሞ በጣም በቀጫጭን አድርጋችሁ ስላይስ አድርጋችሁ መክተት ትችላላችሁ። እኔ እንደዚህ ሳደርገው አይ ቲንክ ቲክን ያደርገዋል ወይም ደግሞ
ሶስ ነገር ይሰጣል ብዬ ስላሰብኩኝ ነው እንደዛ ያደረኩበት። የግድ ተፈቅፍቆ መሆን የለበትም። እናንተ ከወደዳችሁም ቻንክ ቻካ ተለቅ ተለቅ አድርጋችሁ ማስገባት ትችላላችሁ። ከዛ ደግሞ ይህንን ትንሽ አቁላላውለሁኝ አብሬ ከሌሎቹ አትክልቶች ጋር እንዲደባለቅ። አብራችሁኝ ሆኖላችኋለሁኝ። አመሰግናለሁ። እስካሁን ድረስ እንግዲህ ምንም አይነት ቅመማ ቅመም አልጨመርኩኝም። አሁን ጨው እየጨመርኩኝ ነው። ከዛ በኋላ ቁንዶ በርበሬ ወይም ብላክ ፔፐር፣ ከዛ በኋላ ደግሞ ጋርሊክ ፓውደር ኦር ጋርሊክ ሳልት፣ እሱን ብቻ ነው ያደረኩበትኝ። የነጭ ሽንኩርት ጨው የምንለውንና ጨው ኖርማል ጨውና ከዛ በኋላ ደግሞ ቁንዶ በርበሬ እሱን ያደረኩበት ማለት ነው። እናንተ መጨመር ትችላላችሁ። ሌላ የምትወዱት አይነት ቅመማ ቅመሞች ካሉ እነሱን መጠቀም ትችላላችሁ። ከዛ በኋላ ደግሞ የከተፍኩትን ትንንሾቹን ቲማቲሞች ከላይ ጨምርበታለሁ። አሁንም ደግሞ ሌላ አማራጭ ሲሰጣችሁ የግድ ትንንጡ ቲማቲም መሆን የለበትም። ትልልቁም ቲማቲም ካለ እሱንም ከትፈን መጨመር እንችላለን፣ አለማስገባትም እንችላለን። የግድ ይሄ ቲማቲም መሆን የለበትም። እኔ እንዳጋጣሚ በእጅ ያለኝ ቤት ውስጥ የነበረኝ ቲማቲም ይሄ ቲማቲም ነው። ለሰላጣ የምጠቀመው ነው። ለዛ ነው ያደረኩበት። እሱን እናደርግና ደግሞ ትንሽ አቁላልተን ወይም ደግሞ ትንሽ እሳት ገባ ሲለው ምግባችንን እንጨርሳለን ማለት ነው። አሁን እንግዲህ የምናደርገው ምንድነው? እሳቴን ቀነስ አደርገዋለሁ። ከዛ ቅድም ያሳየኋችሁ ግማሹን ሎሚ ከላይ አደርግበታለሁ። ይሄ በጣም ቆንጆ ፍሬሽ የሆነ ጣዕምንና እንትንን ቴስትን ይሰጠዋል። ለስፓጌቲ ለፓስታ ሶሳችን በጣም ነው የሚያጣፍጠው። ይሄንን ስቴፕ እንዳትተውትላችኋለሁ። መጨረሻ ላይ የሱን ጁስ እናደርግበትና ከዛ በኋላ ይሄንን አልቋል። ከጎን የፓስታ ውሃይን ጥጃለሁኝ። ከዛ በኋላ የፓስታ ውሃ ሲፈላ ደግሞ ፓስታውን እንቀቅልና ከዛ ይሄንን እናደባልቃለን ማለት ነው። አብራችሁኝ ስላላችሁ ከልብ አመሰግናለሁ። እሺ እዚህ ጋር የፓስታዬ ውሃ ተፍለቅልቆ እንደዚህ ፈልቷል ደርሷል ማለት ነው። ጨው መጨመር እንዳትረሱ። እኔ ጨው ሳረግ ቪዲዮን አልቀረስኩኝም እና ይቅርታ ጠይቃችኋለሁ። ጨው አርጌበታለሁኝ እሱ እንዳይያያዝና ፓስታችን ቆንጆ ሆኖ እንዲበስል ይረዳዋል ማለት ነው። እዚህ ጋር የተጠቀምኩት እንዳያችሁት ሊንጉዊኒ የሚባል የፓስታ አይነት ነው። ቀጫጭኑን ሳይሆን ትንሽ ወፈር ብሎ ጠፍጠፍ ያለውን ነው። የአትክልት ፓስታ ስሰራ እኔ እንደዚህ አይነት ፓስታዎች ነው የምጠቀሙ። እናንተ እሱ ከሌላችሁ ምንም ችግር የለውም፣ ቀጭኑን ፓስታ መጠቀም ትችላላችሁ። ከዛ በኋላ ይህንን ለ12 ደቂቃ አበስለውና ከዛ በኋላ ተመልሰን እንገናኛለን። አሁንም አብራችሁኝ ስላላችሁ አመሰግናለሁኝ። ፓስታችን እንደምታዩት እንደዚህ ቆንጆ ሆነ እየበሰለ ነው ያለው። እንዳልኳችሁ እኔ ለ13 ደቂቃ ነው የማበስለው ያልኳችሁ፣ ለ12 ደቂቃ ነው የሚለው ካርቶኑ ላይ። እናንተ ግን አንዳንድ ሰው ፓስታ ትንሽ በሰል ሲል ይወዳል፣ አንዳንዱ ደግሞ በትክክለኛ በአልደንተ የሆነ ጥርስ ላይ ያዝ ያለ ቴስት ሲኖር ይወዳል። ስለዚህ እናንተ ያንን እንደ ፍላጎታችሁ አድርጋችሁ አብስሉላችኋለሁ። ሌላው ነገር ልነግራችሁ የምፈልገው ፓስታ ስንቀቅል ውሃ ውስጥ አስገብተን መተው ብቻ አይደለም። ሁሌ እንደዚህ እያደረግን በማማሰል ማደባለቅ፣ ፓስታውን ወደ ላይ እያነሳን እንደዚህ መገልበጥ ማድረግ አለብን። ቆንጆ ነው እንግዲህ ፓስታችን አሁን በስሎልናል። ስጓችንም ዝግጁ ነው። ምንድነው ማደርገው? ፓስታዬን ወደ ስጎ ውስጥ ጨምርበታለሁኝ። ከፈለጋችሁ አጠፍፋችሁ ውሃውን ከዛ በኋላ እንዳለ መገልበጥ ትችላላችሁ። ካልፈለጋችሁ ደግሞ ስጎውንም ከላይ ማድረግ ትችላላችሁ። እንደኔ ግን ፓስታ ሲሰራ ወይም ደግሞ ሩዝ ምናምን ስንሰራ እንደዚህ አይነት ነገሮች በስጎ ውስጥ አስገብተን ስንቀላቅላቸው ሞር ጣዕም ይኖራቸዋል ብዬ አስባለሁ። ከላይ ዝም ብሎ ከፓስታው ላይ ስጎውን ከማድረግ ይልቅ ግን እንደፈለጋችሁ አድርጋችሁ እንደምትወዱት አድርጋችሁ ስሩ። እኔ አሁን እሱን በመጥበሻ ላይ እንዳለ አደባልቀዋለሁ ማለት ነው። እንደምታዩት ተመልካቾቼ ፓስታዬ ይሄንን ይመስላል። በጣም ነው የሚያምረው ሲደባለቅ ያለው ከለሩ በጣም ደስ ይላል። ጣዕሙን ልነግራችሁ አልችልም። ቀምሼዋለሁ። ጨው፣ ሁሉ ነገር ቆንጆ ነው። አሁን በሳሌ አቅርበን እንገናኛለን ማለት ነው። አመሰግናለሁ። እሺ እንግዲህ ተመልካቾቼ ፓስታ ይሄንን ይመስላል። ይሄንን ቪዲዮ ከወደዳችሁት ላይክ፣ ሼር ማድረግን አትርሱ። አብራችሁኝ ሆናችሁ ስላዳመጣችሁኝ ስላያችሁ ቪዲዮን አመሰግናችኋለሁ። ይሄን ፓስታ ስሩ ትላችኋለሁ፣ ትወዱታላችሁ። በሚቀጥለው ቪዲዮ እስክንገናኝ ድረስ ባላችሁበት ሰላማችሁ ይብዛ። አመሰግናለሁ። መልካም ጊዜ። ቻው